ኑ ወደ እምነት ጎዳና ሀያ ኢለል ኢስላም ክፍል አምስት እውነተኛው አምላክ የቱ ነው የአምላክ ባህርያቶችን መሰረት በማድረግ በቁርአንና በመጽሐፍ ቅዱስ አምላክ በምን አይነት መልኩ እንደተገለጸ እያየን ነው በትናንት ፕሮግራሞቻችን ፍርዱ ፍትሃዊና ማንንም የማይበድል በሚል መስፈርት ስር አላህ ስብሓንሁ ወተዓላ በቁርአን ላይ በምን አይነት መልኩ እንደተገለጽ አይተናል ዛሬ ደግሞ ፍትሃዊ ተብሎ የተገለጸ አምላክ በመጽሐፍ ቅዱስ ምን ይመስላል እንከታተላለን መንቃት ያለበት እህኔ ጉዳዩ የህይወትና የሞት ጉዳይ ነው የዘላለማዊ ህይወት ጉዳይ የጀነት ወይም የእሳት የመሆን ጉዳይ መጽሐፍ ቅዱስ ስለ እግዚአብሔር እንዲህ ይላል ማናቸውም ሰው ከሌላ ሰው ሚስት ጋር ተኝቶ ቢገኝ አመንዝራውና አመንዝራይቱ ይሙቱ ዘዳግም ምዕራፍ 22 ቁጥር 22 በዚህ ሕግ መሠረት ማንም ሰው ከሰው ሚስት ጋር ቤተኛ ሁለቱም ተወግረው መሞት እንዳለባቸው መረዳት ይቻላል ሌላው ነጥብ አቤሰሎምም አኪጦፌልን ምከሩ ምን ማድረግ እንዳለው አኪጦፌልም አቤ ሰሎምን ቤት ሊጠብቅ ወደ ተዋቸው ወደ አባትህ ቁባቶች ግባ እስራኤልም ሁሉ አባትክን እንዳሳፈርከው ይሰማሉ ከአንተም ጋር ያሉት ሁሉ እጃቸው ይበረታል አለው ለአቤ ሰሎምም በሰገነት ላይ ድንኳንን ተከሉለት አቤ ሰሎምም በእስራኤል ሁሉ ፊት ወደ አባቱ ቁባቶች ገባም ሁለተኛ ሳሙኤል ምዕራፍ 16 ቁጥር ከ21 እስከ 22 በእነዚህ ሁለት አንቀጾችና ጥቅሶች ላይ እንግዲህ የሚነሱ ጥያቄዎች አሉ ታዲያ የዳዊት ልጅ አቤሰሎም ለምን አልተገደለም ለምን ፍትሐዊ መሆን አልተቻለም አባቶች ስለ ልጆች አይገደሉ ልጆችንም ስለ አባቶች አይገደሉም ነገር ግን ሁሉም እያንዳንዱ በአጢያቱ ይገደል ዘዳግም ምዕራፍ 24 ቁጥር 1ስድስት እግዚአብሔርም ናታንን ወደ ዳዊት ላከም ወደ እርሱም መጥቶ አለው በአንድ ከተማ አንዱ ባለ ጸጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ ባለ ጸጋው እጅግ ብዙ በግን ነበረው ለድሃው ግን ከገዛት አንዴት ታናሽ በግ በቀር አንዳች አልነበረውም አሳደጋትም ከልጆቹም ጋር በእርሱ ዘንድ አደገች እንጀራውንም ትበላ ከዋንጫውም ትጠጣ በብብቱም ትተኛ ነበር እንደ ልጁም ነበረች ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳም የዚያንም የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀም ዳዊትም በዚያ ሰው ላይ እጅግ ተቆጥቶ ናታንን ሕያው እግዚአብሔርን ይህን ያደረገ ሰው የሞት ልጅ ነው ይህን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ አለው ናታንም ዳዊትን አለው ያ ሰው የእስራኤል አምላክ እግዚአብሔር እንዲህ ይላል እኔ በእስራኤል ላይ ንጉሥ ልትሆን ቀባሁህ ከሳኦልም ልጅ አንዳንሁህ የጌታህንም ቤት ሰጠሁ የጌታህንም ሚስቶች በብብትህ ጣልሁልህ የእስራኤልንና የይሁዳን ቤት ሰጠሁህ ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር አሁንስ በፊቱ ክፉ ትሠራ ዘንድ የእግዚአብሔርን ነገር ለምን አቃለህ ከጥያውያን ኦሪዮንን በሰይፍ መትሃል ሚስቱንም ለአንተ ሚስት ትሆን ዘንድ ወርሰሃል እርሱንም በአሞን ልጆች ሰይፍ ገድልሃል ስለዚህ አቃለህኛልና የኬ ጠያውያንን የኦሪዮን ሚስት ላንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም እግዚአብሔር እንዲህ ይላል እነሆ ከቤትህ ክፉ ነገር አስነሳብሃለሁ ሚስቶችህንም በዐይንህ ፊት ወስዳለሁ ለዘመድህም እሰጣቸዋለሁ በዚህችም ፀሐይ ዐይን ፊት ከሚስቶችህ ጋር ይተኛሉ አንተ ይሄን በስውር አድርግኸዋል እኔ ግን ይሄን በእስራኤል ሁሉ ፊትና በፀሐይ ፊት አድርገዋለሁ ዳዊትም ናታንን እግዚአብሔርን በድያለሁ አለው ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድም ምክንያት አድርገሃልና ስለዚህ ደግሞ የተወለደልህ ልጅ ፈጽሞ ይሞታል አለው ሁለተኛ ሳሙኤል ምዕራፍ 12 ቁጥር ከአንድ እስከ አራት ጥያቄ ዳዊት በሠራው ዝሙት ምክንያት ቅጣቱ በሚስቶቹ ላይ መደረጉ ፍትሐዊ ነውን ሚስቶቹ እኮ እሱ በፈጸመው ዝሙት ተባባሪዎች አልነበሩም ሁለተኛም የዳዊት ምስቶች በአደባባይ በህዝብ ፊት እንዲደፈሩ ማድረጉስ ፍትሐዊ ነውን ምንም ሰው አላህን ባይፈራም እንኳን የሚሰራውን ወንጀል ከሰው ተደብቆ መስራቱ አንድ ነገር ነው በህዝብ ፊት ግን ከሆነ የባሳ አይሆንምን ለዚህም ነው ነቢያችን ኩሉ እመቲ ሞዓፋ ኢለል ኢለልሙጃሂሩን ሙጃሂሩን ያሉት የእመቶቹ ሁሉ ኃጢአተኛ ይቅር ይባልላቸዋል ገላጮች እነዚያ ነውራቸውን አላህ ሰትሮላቸው እነርሱ ግን እንደ ጀግንነት ይፋ የሚያደርጉ ብቻ ሲቀሩ ያሉት ሶስተኛ ጥያቄ ዳዊት ለፈጸመው ዝሙት ሌላው የመጣበት ቅጣት የተወለደውን ሕፃን በሞት መቅሰፍ ነበር ሕግ አባቶች በሠሩት ልጆች አይገደሉም እያለ እንዴት ዳዊት በሰራው ልጁ ተገደለም የእግዚያ ብሔር መንፈስ በላዩ በኃይል ወረደም ወደ አስቀናሎም ወረደም ከዚያም ሰላሳ ሰዎችን ገደለም ልብሳቸውንም ወስዶ እንቆቅልሹን ለፈቱት ሰዎች ሰጠም መሳፍንት ምዕራፍ 14 ቁጥር 19 ታሪኩ እንዲህ ነው ሳምሶን የሚባል አንድ እስራኤላዊ ሰው ነበር ከእለታት አንድ ቀን ይህ ሰው ተምና ወደ ተባለች ፍልስጤም ምድር ዘለቀ በዚያም እንዲት ቆንጆ ፍልስጤማዎች ሴት ተመልክቶ ያጫታል ፍልስጤማውያኖቹም በሰርጉ ቀን ከእርሱ ጋር እንዲሆኑ ሰላሳ ወንዶቹን ላኩለት ሳምሶንም እንዲህ አላቸው አንድን ቆቅልሽ ልጠይቃችሁ በሰባቱ የበዓል ቀን ከመለሳችሁልኝ ሰላሳ የበፍታ ቀሚስና ሰላሳ ልውጥ ልብስ እሰጣቸዋለሁ ካልመለሳችሁልኝ ደግሞ እናንተ ትሰጡኛላችሁ እነሱም ጥያቄውን ተቀብለው ሄዱ እስከ ሶስት ቀን ድረስ መልሱን አላገኙትም በአራተኛው ቀን ግን ሀሳብ መጣላቸው መልሱን ወገናቸው በሆነችው ፍልስጤማዊቷ የሳምሶን ሚስት በኩል ማግኘት ስለሆነም ሄደው እሷን አስፈራርተው መልሱን እንድታመጣ ጠይቋል እሷም ባሏን ጠይቃ በሰባተኛው ቀን መልሱን ሰጠቻቸው እነሱም ፀሐይ ሳትጠልቅ ወደ ሳምሶን በመምጣት ይህ ቅልሹን መልስ ነገሩት እሱም በእኔ ጊደር ባታርሱ ኖሮ መልሱን አታገኙትም ነበር አላቸው መሳፍንት ምዕራፍ 14ት ቁጥር ከአንድ እስከ 18ምንት እንግዲህ መልሱ ተመልሷል ሳምሶም የገባውን ቃል መሙላት ብቻ ነው ያለበት 3 የበፍታ ቀሚስና 3 ልሙጥ ልብስ እንዳይሰጣቸው የለውም ያንን ለማግኘት ደግሞ ግዴታ ሰላሳ ሰው መግደል አለበት እሱ ደግሞ አንድ ሰው ነው እንዴት አድርጎ ሰላሳ ሰው ይግደል በዚህ ጊዜ ነበር የእግዚአብሔር መንፈስ በሱ ላይ ወርዶ ሰላሳ ሰዎችን የገደለውና ልብሳቸውን ገፎ እንቆቁልሹን ለፈቱ ሰዎች የሰጠው እንዴት የአምላክ መንፈስ ቁማር ተጫውቶ የሰዎችን ህይወት በማጥፋት ለተሰማራ ሰው አገልግሎት ይሰጣል ጌታ አላህ ግን መንፈሱን የሚያበረታታው በሱና በመጨረሻው ቀላመኑት ሙስሊሞች እንጂ እንደ ሳምሶን ቁማር ተጫውተው የሰውን ህይወት ለማጥፋት በሚፈልጉት ላይ አይደለም ሱረቱ ልሙጃደላ አንቀጽ 2ያ መመልከት ይቻላል ስለዚ ፍትሃዊ አምላክ እውነተኛ አምላክ ማነው አላህ ስብሓንሁ ወተዓላ ይቀጥላል